ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወንድሞች እና እህቶች? እንዴት ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። እና በጣም አላህ ፈቃድ ሆኖ እንግዲህ አሁንም ወደ ዳሌስ እስከብቼ ነው ያለሁት። እና ከዚህም በፊት ልጆች ብር ሰብስበውልኝ ወደ ቱርክ ልኮኝ ነበር። አላህ አልፈቀደውም እና እዛ ደርሼ ወረቀት ካንስል አደረጉብኝና ወደ ሀገር ተመልሼ መጥቻለሁ። አሁን ደግሞ ወደ ህንድ ለመሄድ ሁሉንም ፕሮሰሶች ጨርሼ በአላህ ፈቃድ ለመሄድ ተዘጋጅቻለሁ። እና ትንሽ ቡድር እጄን ይዞኝ ያለው እና በአላህ ፈቃድ እንድትወዱኝ እማጸናችኋለሁ። ወንድምና እህቶች አላህ ያገራላችሁ። አላህ እንደዚህ አይነቱን በሽታ ለቤተሰቦቻችሁ ለምታውቋቸው ሰዎች ሁሉም አያደርስ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንግዲህ ወንድማችን እንደተከታተላችሁ ወይ እንደሰማችሁት ነው። ከዚህ በፊት እንግዲህ ታሙ ሁለቱ ኩላሊት ፌል አድርጎ እንግዲህ ሰዎች ሁሉ ጓደኞቹ ዘመዶች ሁሉ ብራዋቶ ወደ ቱርክ ሀገር ሄዶ ነበር። እዛ ሄዶ እንግዲህ በተሳካ ሁኔታ አልተሰራለትም ወይም ካንስል ተደረገበት። አሁን ወደ ሀገር ተመልሶ እንደ ሀገር ለመሄድ ፕሮሰሱን ሁሉ ጨርሶ የተወሰነ ብር ጎደለው። ከዚህ በፊት ከተሰበሰበ 2 ሚሊዮን ብር ተጠይቆ ነበር። ከዛ ውስጥ እንግዲህ ወደ ቱርክ ሀገር ሲሄድ የተለያዩ ወጪዎች በማውጣት ብር ጎደለ። አሁን ደግሞ ከ400 ሺህ እስከ 500 ሺህ ኢትዮጵያ ብር ጎሎታል። ና እንግዲህ ኢትዮ ወንድሞቼ እንድረዱልኝ የስ ሚዲያ ቻይን ላይ አሳውቀኝ ብሎ በጠየቀኝ መሰረት ነው ያቀረብኩት። እንግዲህ ከዚህ በፊት እንደዚህ አይነት በዚህ ቻይና አቅርቤ አላቅም። እንግዲህ ኢንሻአላህ በአላህ ፍቃድ እንደማታሳፍሩኝ ተስፋ አደርጋለሁ። እንግዲህ ውድ የኤስ ሚዲያ ተከታታዮች ለዛሬ ብቻ ይህንን እንድትረዱኝ በአክብሮት ጠይቃችኋለሁ። ይህ ወንድማችን እንግዲህ ከዚህ በፊት በሾፍርና ቤተሰቡን ሲያስተዳድር ነበር። አሁን አልጋ ላይ መተኛት ከጀመረ ከአንድ አመት ተኩል በላይ ሆኗል። እንግዲህ ለተወሰነ ብር አሁን ወይ አልሄድም ወይ ተስፋ አልቆረጠም በመሀል ይገኛል ማለት ነው። የተወሰነ ብር አለው። የጎደለውን ግን ከ400 እስከ 500 ሺህ ብር ይመስለኛል ያን ጎሎታል። እንግዲህ የእያንዳንዳችን 100 200 300 እንኳ ብንረዳ የትና የት ነው? ቢያንስ ብዙ ሰዎች ይመለከታሉ ይህን ቻይናል። እንግዲህ የምትችሉት እያል እርዱት። መርዳት የማትችሉ ደግሞ የት ወንድሞቼ ለምችሉ ሼር አድርጋችሁ አደራችሁ አድርሱልኝ ይላቸዋለሁ። እንግዲህ የት ወንድሞቼ እሱ ማናገር የምትፈልጉ ካላችሁ የመጀመሪያ ኮሜንት ስር የእሱ ባንክ አካውንትና በስሙ የተከፈተ እና ስልክ ቁጥሩ አለ። በተጨማሪም እንግዲህ ስለዚህ ጉዳይ በደንብ በጠየቅ መወያየት የምትፈልጉ ወንድሞ ካላችሁ የቴሌግራም ቻናል የመጀመሪያ ኮሜንት ስር አለ እና እንዳውም የዋትሳፕ ግሩፕ እዛ ኮሜንት ስር አለ። እዛ ገብታችሁ መወያየት መነጋገር እንችላለን። የቻላችሁት ያይት በአላህ ወይም በፈጣሪ ብላችሁ እርዱት። ያልቻላችሁ ደግሞ እንግዲህ ዱዓ ጸሎት አድርጉለት፣ ለሌሎችም ሼር አድርጉት፣ እንተባበሩ እላችኋለሁ። እንግዲህ በስክሪኑም ላይ የምትመለከቱ የባንክ አካውንትና የእሱ ስልክ ቁጥርና በተጨማሪም ግሩፖች ደግሞ በመጀመሪያ ኮመንት ስር አለ። ያለውን ነገር እዛ ውስጥ መነጋገር እንችላለን።